سلام سلام ጤና ይስጥልኝ እንዴት ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ በጣም ቀላል ቆንጆ የመጥበሻ ቂጣ አብረን እንሰራለን። እስከመጨረሻው ድረስ አብራችሁን ቆዩ። አመሰግናለሁ። ቂጣችንን ለመጋገር የሚያስፈልጉን ነገሮች እዚህ ጋር አዘጋጅቻለሁ። መጀመሪያ አንድ ኩባያ ሞቅ ያለ ወተት ነው ያረኩትኝ። ከዛ ሁለት የሾርባ ማንኪያ ስኳር፣ አንድ የሾርባ ማንኪያ ደረቅ እርሾ እና ሁለት የሾርባ ማንኪያ ዘይት ካረኩ በኋላ በደንብ አድርጌ ይቀላቀላል። ከዛ ሁሉንም በደንብ አድርገን ከቀላቀልን በኋላ ዱቄት ነው የምንጨምረው። ሶስት ኩባያ ዱቄት ነው ያረኩትኝ። የዳቦ ዱቄት ነው የተጠቀምኩት። በመቀጠል ትንሽ ጨው እናረግና በደንብ ሽት አድርገን እናቦካዋለን። በደንብ አድርገን አሽተን ካቦካ ነው በኋላ ክድን እናደርግና ወይም ደግሞ እንደዚህ ላስቲክ ሽፍን አድርገን ለአንድ ሰዓት የሚሆን ሞቅ ያለ ቦታ እናስቀምጠዋለን። እኔ ወደ አንድ ሰዓት ገደማ የሚሆን ነው የተወኩትኝና እንደዚህ ቆንጆ ሆኖ ኮፍ ብሏል። ከዛ በመቀጠል ንጹህ ቦታ ላይ አውርደን እንዳምጣለን። ከዛ እንደዚህ አርገን ዳምጠን ካልጨረስን በኋላ መጀመሪያ ሁለት ቦታ ከዛ ደግሞ አራት ቦታ መልሰን ደግሞ እኩል እኩል አርገን ከፋፍልና አንዳንዱን እያነሳን እያድቦለቦልን መዳመጥ እንጀምራለን። ዛሬ በአጋጣሚ ወደ ቻናሌ የመጣችሁ ካላችሁ እንኳን ደህና መጣችሁ። ሰብስክራይብ በማድረግ የቻናሌ ቤተሰብ እንድትሆኑ በትህትና እጠይቃለሁ። ከዛ በደንብ አድርገን እንደዚህ ደምጠን ከጨረስን በኋላ ሳህናችን ላይ ደግሞ ዱቄት እያደረግን ሊጡ እንዳያያዝብን የተቀረውን በዚህ መልኩ እንዳምጣለን። ከዛ ድስታችንን ወይም ደግሞ መጥበሻችንን እንጥድና ትንሽ ካለ ሲልልን ዘይት ትንሽ እንቀባውና እያዘጋጀነውን ሊጥ አምጥተን እናድርጋለን። ካደረግነው በኋላ በጣም እናበስለውም። ቶሎ ቶሎ እንደዚህ እያገላበጥን ጫን ጫን እያደረግን እናበስለዋለን። ከዛ በቃ ቶሎ ቶሎ ስናገላብጠው
ጫፍ ጫፉ ላይ ጫን ጫን ስንለው እንደዚህ ወደ ላይ ከፍ እያለ እንደዚህ ንፍት ወደ ላይ እያለ ይመጣል እና እንደዛ እያደረግን ቶሎ ቶሎ እያገላበጥን ሁሉንም እንደዛ አድርገን አብስለን እንጨርሳለን። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። በጣም በጣም ቀላል ነው፣ ቆንጆ ነው። በተለይ ደግሞ እንደዚህ ሳንድዊች ምናምን ለመስራት ስንፈልግ ውስጡ ክፍት ያለ ስለሆነ እንደዚህ አድርገን ሰርተን መጠቀም እንችላለን። እና ስለ ጊዜያችሁ በጣም አመሰግናለሁ። በሌላ ጊዜ እስከምንገናኝ ደህና ሁኑ ባይ።